ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቀኝት የዜና ሰዓታችን ነው። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። አብራችሁ እስከ ፍጻሜው የምቆየው ሶስና አሸናፊ ነኝ። ለአዲስ ቀኝት የሚዲያ አገልግሎት አዲስ ከሆናችሁ Subscribe አርጉና የተለያዩ ዝግጅቶቻችንን ጎብኙ። ዛሬ ጁላይ 10 ቀን 2023 ነው። ወደ ዕለቱ ዜናዎች ከማምራቴ በፊት ዕለቱ በታሪክ ውስጥን አስቀድማለሁ። ሰር ሮበርት ቦርደን የካናዳ 8ኛ ጠቅላይ ሚኒስትር በጤና እክል ምክንያት የለቀቁት በ1920 በዛሬው ዕለት ነበር። የተኳቸው ሌላው ኮንሰርቫቲቭ ባልደረባቸው አርተር መሄን ነበሩ። 1931 ደራሲ አሊስ ሙኒሮ የ2013 የኖቬል የስነ ጽሑፍ አሸናፊ ካናዳዊ ደራሲ በዊግሃም ኦንታሪዮ የተወለደችው በዚህች ዕለት 1931 ነበር። በመጨረሻም 1943 የካናዳ ጦር በሁለተኛው የዓለም ጦርነት ሲሲሊን በፓቺኖ ባህር ዳርቻ በኩል ለመያዝ የተደረገ ዘመቻ ላይ የተሳተፈው በ1943 በዛሬው ዕለት ነበር። ወደ ዕለቱ ዜናዎች ከማለፋችን በፊት ርዕሶቹን ላስቀድም። የአፍሮፌስት አመታዊ የአፍሪካውያን ፌስቲቫል ትላንት በውድባይን ቢች በድምቀት ተጠናቀቀ። በግሮሰሪ ስቶሮች ውስጥ ራስን ችሎ መክፈል ለባለ መደብሮች ችግር እየፈጠረ ነው ተባለ። በጀርመኗ ከተማ በረብሻ ተሳትፈዋል የተባሉ 125 ኤርትራውያን ላይ የወንጀል ክስ ተመሰረተ። ሁለቱን ለስልጣን ተፋላሚ የሆኑት የሱዳን ጀነራሎች ለማደራደር ያለመ ጉባኤ በአዲስ አበባ እየተካሄደ መሆኑ ተሰማ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለትግራይ ክልል የ20 ሚሊዮን ብር ድጋፍ አደረገች። ላምበረት አካባቢ በሚገኝ ሆቴል ላይ በደረሰ የእሳት አደጋ በመኝታ ክፍል ውስጥ የነበሩ ወንድና ሴት ህይወታቸው አለፈ ተባለ። በቻይና መዋለ ህጻናት ውስጥ በተፈጸመ የእለት ጥቃት 6 ሰዎች ተገደሉ። ዝርዝሩን ለማድመጥ አዲስ ቀኝት ኒው ፐርስፔክቲቭ የዩቲዩብ ቻናላችንን ጎብኙ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዘለቁ። የአፍሮፌስት አመታዊ አፍሪካውያን ፌስቲቫል ትላንት በውድባይን ቢች በድምቀት ተጠናቀቀ። ከ1989 ጀምሮ ለ35 አመታት በቶሮንቶ የተካሄደው የአፍሪካውያን ሙዚቃና የባህል ፌስቲቫል ትላንት መዝጊያውን ባደረገው ዕለት ለ35 አመታት በመስራችነት ያገለገለችውን ኡጋንዳዊቷን ሜሪን እና ሌሎችንም የቦርድ አባላት ወደ መድረክ በማምጣት ምስጋና አቀረበዋል። በተጨማሪም የአፍሮፌስት ተሸላሚ በመሆን ልዩ ልዩ ድጋፍ ያበረከቱ አፍሪካዊ ተቋማትና ግለሰቦችም ተሸልመዋል። መድረኩ በተለያዩ አፍሪካዊና የአፍሪካውያን ስልት ባላቸው ሙዚቃዎችና ባንዶች ከመድመቁም በላይ ተወዳጅ አፍሪካ ድራም ጨዋታም በብዙዎች አድናቆት ተችሮታል። የቶሮንቶና አካባቢው ህዝብም ነቅሎ በመውጣት ይህን የአፍሪካ ፌስቲቫል አጣጥሞታል። በግሮሰሪ ስቶሮች ውስጥ ራስን ችሎ መክፈል ለባለ መደብሮች ችግር እየፈጠረ ነው ተባለ። በካናዳ የተባባሰ የሄደው የኑሮ ውድነትና የግሽበት ችግር ሰዎችን በተለያዩ የገበያ መደብሮች ያላቸው ግብይት ላይ ችግር እያስከተለ ነው። ብራያን ሲምሰን ይባላል። ወደ አንድ የካናዳን ታየር መደብር ጎራ ብሎ ከሸመተና ራስን ችሎ በማሽን በመረዳት ክፍያውን ካጠናቀቀ በኋላ ሊወጣ ሲል ወጠምሻው ዘበኛ ትኬትን ካላሳየ አትወጣም ይለዋል። ይህም ልክ ራሴን ወንጀለኛ ሆኜ ተጠረጠርኩ እንዲመስለኝ አድርጎኛል ምንም ጥፋት ባልሰራሁበት ብሏል ብሊያን ለሲቢሲ ሲናገር። ይህም ካሸር ጋር ሄዶ የማይከፍልንና ራስን ችሎ በማሽን ከፍሎ የሚወጣን ሰው ሁሉ ሌባ አድርጎ የመቁጠር አስማሚያ ነው በመደብሮቹ ላይ ያየሁት ብሎም ተናግሯል ብሊያም።
የሱዳን ተፋላሚ ወገኖችን ለማቀራረብ አዲስ አበባ ላይ ውይይት እየተደረገ ነው። ለጦርነት መፍትሄ ለማፈላለግ በመስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ አማካኝነት የአራትዮሽ የመሪዎች ጉባኤ በአዲስ አበባ እየተካሄደ ነው። ሁለቱን የሱዳን ተፋላሚ የጦር ጀነራሎችን ለማቀራረብ የአካባቢው አገራት መሪዎች ጨምሮ የአሜሪካ መንግስት ከፍተኛ ኃላፊ እንዲሁም ሱዳናውያን እንደሚሳተፉበት ተገልጿል። ጠቅላይ ሚኒስትር አብይ የኬንያው ፕሬዝዳንት ሩቶ ጅጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ እና የኢጋድ ሊቀመንበር ወርቅነህ ገበየሁ ዶክተር ተሳታፊ ናቸው ተብሏል። ባለፈው ቀዳሜ በጀርመኗ ጊሰን ከተማ በተከሰተው ረብሻ ተሳትፈዋል በተባሉ 125 ኤርትራውያን ላይ የወንጀል ክስ መመስረቱን የሀገሪቱ ፖሊስ ገለጸ። በጊሰን ከተማ ከኤርትራ የባህል ፌስቲቫል ዝግጅት ጋር ተያይዞ በተፈጠረው ሁከት በርካታ የጀርመን ፖሊስ አባላት ላይ እና በንብረት ላይ ጉዳት መድረሱ ተገልጿል። ይህ በኤርትራውያን አማካኝነት የተከሰተው ሁከት በከተማዋ ውስጥ ስጋት ፈጥሮ የነበረ ሲሆን የጀርመን ፖለቲከኞችና ባለስልጣናትን አስቆጥቷል። የጀርመን የአገር ውስጥ ጉዳዮች ሚኒስትር ናንሲ ፌይሰር ለበርካታ የጀርመን ፖሊስ አባላት ጉዳት ምክንያት የሆነውን ግጭት አጥብቀው አውግዘዋል ብለዋል። የጊሰን ከተማ ከንቲባ ፍራንክ ቲሎ በቸር ደግሞ የጊሰን ጎዳናዎች ወንጀል ድርጊት ሲፈጸምባቸው ተመልክተናል ካሉ በኋላ በሁከቱ ምክንያት በሺዎች የሚቆጠሩ የከተማዋ ነዋሪዎች እለታዊ እንቅስቃሴ ተገድቧል ብለዋል። ፖሊስ ቀዳሚ ዕለት በተከሰተው ሁከት ተሳታፊ ናቸው ያላቸውን 131 ሰዎች በቁጥጥር ስር ያዋለ ሲሆን ከነዚህ መካከል በ125ቱ ላይ የወንጀል ክስ መስርቷል። በቻይናዋ ደቡብ ምስራቅ ግዛት ጎንጉዶን በተፈጸመ የስለት ጥቃት 6 ሰዎች ተገደሉ። ከሟቾቹ በተጨማሪም አንድ ሰው መቁሰሉንም ፖሊስ ለቢቢሲ ተናግሯል። ከጥቃቱ ጋር በተያያዘ አንድ 25 ዓመት ወጣትን ፖሊስ ማሰሩን ገልጿል። በጥቃቱ ህይወታቸው ያለፈው አንድ አስተማሪ፣ ሁለት ወላጆችና 3ቱ ደግሞ ተማሪዎች ናቸው ተብሏል። ጥቃቱ ሰኞ ማለዳ ላይ ተፈጸመ ሲሆን ፖሊስ ጥቃት አይድራሹን በደቂቃዎች ልዩነት በቁጥጥር ስር አውሏል። በቻይና እንደዚህ አይነት ጥቃቶች በብዛት የሚፈጸሙ አልነበሩም። በዚህ አመት ግን በተለይ የስለት ጥቃት በትምህርት ቤቶች ጨምሮ በተለያዩ የሀገሪቱ ግዛቶች በብዛት ተከስቷል። ባለፈው አመት ነሐሴ ወር አንድ ግለሰብ መዋለ ህጻናት ግቢ ውስጥ በስለት በፈጸመው ጥቃት 3 ሰዎች ሲገደሉ 6 ሰዎች ደግሞ ቆስለው ነበር። በፈረንጆች 2021 በተመሳሳይ ጥቃት ቤሉ በተባለች የቻይና ከተማ 2 ህጻናት ተገድለው 16 ሰዎች ቆስለው ነበር። በአዲስ አበባ ከተማ ላምበረት ተብሎ በሚጠራው አካባቢ በሚገኝ ሆቴል ትላንት ምሽት 3:30 ላይ በደረሰ የእሳት አደጋ የሁለት ወጣቶች ህይወት ማለፉ ተሰምቷል። በአደጋው ህይወታቸውን ያጡት ወጣቶች ወደ ክፍለ ሀገር ለመሄድ አልጋ ይዘው የነበሩ መሆናቸውን የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋው በየካ ክፍለ ከተማ ወረዳ 9 ላምበረት መናኸሪያ አካባቢ በሚገኝ ሆቴል የደረሰ ሲሆን እድሜያቸው 26 እና 24 ዓመት የሆኑ ወንድና ሴት ወጣቶች በጭስ ታፍነው ህይወታቸው ማለፉ የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሙ ለብስራት ሬዲዮ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለትግራይ ክልል የ20 ሚሊዮን ብር ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በጦርነት ወቅት ከፍተኛ ጉዳት ለደረሰበት የትግራይ ክልል ለሰብአዊ ድጋፍና ለመልሶ ግንባታ የሚውል የ20 ሚሊዮን ብር ድጋፍ አድርጓል። በብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተመራው የብፁዓን አበው ሊቃነ ጳጳሳት አገር ሽማግሌዎችና ልዩ ልዩ የስራ ኃላፊዎች ያሉት የሰላም ልዑክ ይህን ድጋፍ ለማስረከብ እና በትግራይ ክልል ከሚገኙ አህጉረ ስብከት ሊቃነ ጳጳስ ጋር ለመወያየት ወደ መቀሌ ማቅናቱ ይታወቃል። ቅዱስነታቸው ልዑካኖቹን መርተው መቀሌ ዓለም አቀፍ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የትግራይ ፕሬዝዳንት ጌታቸው ረዳ አቀባበል አድርገውላቸዋል። በዚህም መሰረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በክልል ትግራይ በጦርነት ለተፈናቀሉ ወገኖች የፈቀደውን 20 ሚሊዮን ብር የሰላም ልዑኩ ለክልሉ ፕሬዝዳንት ጌታቸው ረዳ አስረክበዋል። በድጋፍ ርክክብ መርሃ ግብሩ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ፣ ብፁዕ ቅዱስ አቡነ ማቲያስና ልዑካን ቡድኑ ተገኝተዋል። እስካሁን ለነበረን ቆይታ ከልብ እናመሰግናለን። የአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። መልካም ቀን።